سيني اسكاون درس يت نبر ጓደኞቼ ጋር ነበር ጓደኞቼ ጋር ነበር ግትኛለሽ እንዴ እስካሁን درس يت ነበርሽ ደነገርኩ ጓደኞቼ ጋር ነበርኩ አልኩ አይደል ለምትመታኛለ ብለሽ ብለሽ እናትሽ ግልምጫ ሳይያዝኝ አንቺ ደግሞ እያመሸሽልኝ ትመጫለሽ እንዴ ዴ በቃ ተሰኛል ጓደኛዬ ቆንጆ ታሪክ ሊጋታ ወደ ቤት መሄድ አለብኝ አይ በዚህ መግባት ስላለብኝ ብቻ ነው አይ ቆይ እኔ ስለወደድኩ ወይም ደግሞ እዚህ ቡና ቤት ስለምሰራለሁ ነው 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 እንደዛ ቢሆንማ ተመልሼ አንቺ ጋር አልመጣም በየጊዜው አልመጣም ነበር ታዲያ እንዴ ነው ከኔ ጋር ማታደርበት ምክንያት እኔ ውጪ አድሬ አላውቅም አላመሽ ነው ብቻ አታውቅም ወንድነቴን ይንሳ ደህና ደሪ بلاش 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 يا مانن قرمسا سلك تاسدوي تاسدوي بنيشني يا دولوكو يا دولوكو مدنو كيتوتي وتي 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 ماشي كبلش دبري لي دي يفلك بوت بو هيك زاف لاي دريت فلك هيك وتي يفلكش بك يفلكش بك دري اوف ምንም ማለት አይደለም ምን ሆነሽ ነው የምታለቅሽው ባለቤት ይቀጣታል እንጂ ያቶ መኮንን ባለቤት ነሽ አይደለ አዎ ትክክል እሳቸው እኮ በጣም ጥሩ ሰው ናቸው ተነሽ ተነሽ ተነሽና አስታርቅሻለሁ ነይ እንሂድ በፍጹም በፍጹም አልሄድም ለምን የባለቤትን ጸባይ አልጠጣቀው ሲነሳበት እንደነበር ነው የሚያደርገው እና ምን ተሻለ? ወይ ቁጭ ብዬ ሳለክስ ቢል አድራት። ጨረሽ ማታለሽ። ባይሆን እኔ ጋር ታርያለሽ? ምን አድርጌ ነው? ያቶ መኮንን ባለቤት ወይዘሮ ማለት አንተ ጋር ነች? አዎ አዎ እኔ ጋር ነኝ። ኦኬ ለጥያቄ ስለምን ፈልጋችሁ ሁለታችሁ ማለት? ምን አጠፋሁ? እሱ ለዛ ጣቢያ እንነጋገራለን። አይ ያ ሳጂ አይገርም የሰው ሚስት ይዞ እሰርግ ባይኒሽ እጅ ከፍንጭ አይ ያ ሳጂ
አያት እቺ ትንሽ እንደምታፍር ነገር ይገ هلو مالتي ايه سماشينو مالتي كتابيانو مدوليش هاو منال لسمين تغستار جسمي تفاتن يانين مالتي كذبوها لا
يمن كنات رات بجا هون تنش تنفاششن سبسب بارق لينا مالتي يسماشينا بك لا بحوصش تبكي رات كابسشان كين جدي بوالا كنات ميبار فاسمو بات امي كرت هارق لي مالتي متو متو عصر دي كابتشا اش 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 ساجد بطعم مسكنال بطعم مسكنال بلان شكر الله جابر يستر بلان شكر الله امو عدرا تكسي عدرا اش اش دمو اللي جون عدرا اش بطعم يكرتها لتيكوز عدرا قهل اش يا تنمو اش